በስማው ወል ወመንፈስ ቅዱስ አዶ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ዮሴፍ ቆሞስ መላከ ብስራት አባ ወልደ ኢየሱስ የተከበሩት መርጌታ ዳኘው ከዚህ ሰባቴ እንዲሁም ለሰማያዊው አገልግሎት በተልእኮ ውስጥ የምትባሉ ወንድሞቼ ያላት የዛ መጽናናትን ከዝማሬው ከቅዳሴ ተሳ ሱ ያደራ ልጆች ሁሉ እግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አምላካችን ልዑል እግዚአብሔር ያለፈው ጊዜያችንን በሰላምና በሕይወት መጠብቆ ለምስጋና ለባርኮት ከመቅደሱ ስለሰበሰበን ክብር ስጋና ለዘላለማዊ ስሙ ይሁን። አሜን። አትለዩምና ድንግል እናቱ ከነሰራዊቱ በአማላጅነቱ ምክረት የትማልድ እመቤታችን በሰላም እንድንወጣ በሰላም እንድንገባ ከወዳጇ አማልዳ እዚህ ደርሰናልና ለእርሷም የሚገባት ምስጋና ይድረሳል። ልትድን ትወዳለህ? እስኪ ቃሉን ሁላችሁም በሉት። ልትድን ትወዳለህን? አዎ። ይህ የመዳን ጥያቄ፣ ይህ የድህነት ጥያቄ የቀረበው ድህነትን የሚሰጥ ምህረትን የሚሰጥ ለታሰሩት መፈታትን ለበሽተኞች ደግሞ ፈውስን የሚሰጥ ወልደ እግዚአብሔር ወልደ ማርያም ኢየሱስ ክርስቶስ ነው። ይህን ጥቅስ የመረጥንበት ምክንያት ዛሬ ማልዳችሁ የመጣችሁ ሰምታችሁታል። ሙሉ ቃሉ በዮሐንስ ወንጌል ምዕራፍ 5 ላይ ስለተነበበ ነው። እንዲሁም ደግሞ እንደ ቤተ ክርስቲያናችን ስርዓትና አምልኮት መሰረትም በዚህ ሰሞን በቤተ ክርስቲያን ከሚሰጡት ትምህርቶች ከሚሰበኩት ምስማካት ከሚዘመሩት መዝሙራት መካከል ድህነት የሚሰጥ ዘላለማዊ ንጉስ ለበሽተኞች መጥቶ ዘላለማዊ በስጋ ሰብ የተገለጠው መድህን ዓለም ክርስቶስ ያደረገው ታምራት ያደረገው ድንቅ የሆነ የፈውስ ስራው ይነገር ተብሎ በቤተ ክርስቲያን ስርዓት ስለተሰራ ጭምር ነው። አባታችን ሊቁ ያሬድ በዝማሬው ጌታችን መድኃኒታችን ኢየሱስ ክርስቶስን በመዋዕለ ስብከቱ ስላደረገው በመዋዕለ ስብከቱ ሕሙማነ ሥጋን ሕሙማነ ነፍስን ደግሞ በቃሉ እንደፈወሰ በዝማሬው ዘምሯል። እንደ ይትባሃሉ መሰረት እለቱ መጻጉዕ ተብሎ ይጠራል። መጻጉዕ ማለት በሽተኛ የተናዘባ ነው። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ለነቢያቱ ለሐዋርያቱ ምስጢሩን እንደገለጥክ ለእኛም ምስጢሩን ገልጽልን ዘንድ ተማለው ሙሉ ቃል ነብላችኋለሁ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ያለውን እስከ 9 አነበዋለሁ። ከዚህ በኋላ ይላል
የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጉራተግም ዕብራይስ ቤተሳይዳ ይባል አንዲት መጠመቂያ ስፍራ ነበረች። አምስት መመለሻ ነበራት። በዚህ ውስጥም የውሃውን መንቀሳቀስ ሲጠብቁ በሽተኞችና ዕውሮች አንካሶችም ሰውነታቸውም እየሰለሉ ይገኙ ነበር። አንዳንድ ጌታ መልአክ ለመለከቱ ውሃውን ያናውጥ ነበርና እንግዲህ ከውሃ መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ነፃ ይድን ነበር። በዚያም ከሰላሳ ስምንት ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን አለው። ድውዩም ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላው ቀድሞ ይወርዳል ብሎ መለሰ። ኢየሱስም ወዲያው ሰውየውን ዳንና ተነሳ፣ አልጋህንም ተሸክመ ሂድ አለው። ስለ ቃሉ የቃሉ ባለቤት መድኅን ዓለም ክርስቶስ ስሙ የተመሰገነ ይሁን። ምስጢርን ለነቢያቱ የገለጠ ለአባቶቼ ለካህናቱም አንደበትን ሰጥቶ የቃሉን ምስጢር እንዲናገሩ የረዳ በጢርያቆስ ከተማም ሐርና ወርቅ ትፈትን ለነበረችው ለልድያ የማስተዋልን የሰጠ ለእኔ የምናገርበትን አንደበት ለእናንተም የምታስተውልበትን ሰሚ ጆሮና አስተዋይ ልቦና ያድላችሁ። ልትድን ትወዳለህን? ታሪኩ እንዲህ ነው። እንደተነበበው ቤተሳይዳ በዕብራይስጥ የተቀመጠ ቃል ሲሆን ስርወ ቃሉ ቤተስዳ የምትባል ነበረች። ትርጉሙ የምህረት ቤት፣ እግዚአብሔር ምህረቱን የሚገልጥባት ማዳኑን የሚገልጥባት የፈውስ ቦታ ማለት ነው። በእንግሊዝኛውም ሃውስ ኦፍ ሜርሲ ትባላለች። ሁለት የተለያየ ስያሜም አላት። ቤተ ዛታም ትባላለች፣ ቤተ ሳህልም ትባላለች በግዕዙ። ስለዚህ በዚህ መጠመቂያ ስፍራ በቤተ ሳይዳ ወይም ደግሞ በቤተ ስዳ እነማን ነበሩ ይላል? በሽተኞች ነበሩ። ቤተ ሳይዳ የቃሉ ትርጉም የአሳ አጥማጆች ስፍራ ማለት ነው። ስለዚህ በሽተኞች እንዴት ከአሳ አጥማጆች ጋር ተስማምተው ይህ ቃል ተሰጠ እንዳይባል መጻሕፍት ሲተረጎሙ መጻሕፍት ለዓለሙ ሲታደሉ ምናልባትም እንከን የገባበት ትርጉም ኖሮ ካልሆነ በስተቀር የመጀመሪያው ቃሉ ቤተ ስዳ ይባላል። ያ ማለት የምህረት ቤት ማለት ነው። ቤተ ሳይዳ ግን የአሳ አጥማጆች ስፍራ ማለት ናት። በዚያም የሚተኙ በሽተኞች ነበሩ ብሏል። ምን አይነት በሽተኞችን ዘርዝሮልናል ዮሐንስ? ዓይነ ስውራን ነበሩ፣ አንካሶች ነበሩ፣ ሰውነታቸው የሰለለ ነበረ ብሎ የበሽተኞችን ዝርዝር እንዲሁም ደግሞ የበሽታውን አይነት ሳይገልጽ ብዙ ሰዎች በዚያ ስፍራ የተኙ ነበሩ ብሎ ገልጾልናል። እነዚህ በሽተኞች ነው ደን ፈልገው ነው መዳንን ፈልገው ነው። ምህረትና መዳንን በረትን ፈልገን እኛም በቤተ መቅደስ እንሰባሰባለን። ልባ ቤተሳ
የዛሬዋ ምሳሌ ቅድስት ቤተክርስቲያን ናት። ምህረትን ለማግኘት በረከትን ለማግኘት ከቤተክርስቲያን እንሰባሰባለንና እዚያም የበጎቹ በር አስቀድሞ ለተዘጋጀ አምስተናለሻም እንደነበራት ባዘውናል። እነዚህ አምስት መመላለሻዎች ጌታ ከመወለዱ በፊት ቅድማለም በነበረበት ጊዜ በሰማይ ዙፋን ላለ ለነቢያቱ ብርታት ሰጥቶ እዚህ በመጽሐፈ ነህምያ 3:1 ላይ እንደገለጠው የሰራጭ ውሃ ጉድጓድ ስፍራ ናት ቤተዛ ማለት። ስለዚህ ከመምጣቱ በፊት እግዚአብሔር ሁላችንን ለሕዝቡ ምሕረትን ይሰጥ ዘንድ በወሪት ጊዜም ያቺን ቦታ እንዳዘጋጀ ከዚህ ቃል እንረዳለን። በስፍራው አንዳንድ ጊዜ የእግዚአብሔር መልአክ ምን ይላል? ከሰማይ ይወርዳል ይወርዳል። አንዳንድ ጊዜ ከሰማይ ለምን ይወርዳል? ስለምን ስድስቱን ቀን ወርዶ ምሕረትን አላደለም የሚል ጥያቄ ይኖር መጽሐፍ ቅዱስ በትርጓሜው እንደሚያስረዳል ለሁለት ዋናዱ አበይት ምክንያት እግዚአብሔር መልአክ በዚያ ስፍራ ላይ ይገለጥ ነበር። እነዚህ ሁለት ዋና ዋና ምክንያቶች የመጀመሪያው በውሃው ፈውስን ለማሳደር የእግዚአብሔርን መንፈስ ለማሳደር ውሃውን ለድሰው ውሃውን ይባርከው ከሰማያት በረከትን ይዞ የእግዚአብሔር መልአክ በዚያች ስፍራ ላይ ይወርድ ነበር። ምሕረት የሚገኘው ከሰማያት ነው። ምሕረትን የሚልከው በመላእክቱ በረከትን ከሰማያት የሚያወርደው በመላእክቱ አማካይነት ዓለም የነበረው ጥንት የሌለው ፍጻሜ የሌለው አንድ እግዚአብሔር ነው። ከሰማያት ምሕረትን ይዞ ይወርዳል። ሁለተኛው ዋናና አበይ ምክንያት በስፍራው የሚቀርበው መሥዋዕት እግዚአብሔርን ለማሳረግ እግዚአብሔር መልአክ እንደሚገለጥ የአንድምታው መጽሐፍ ያስቀምጥልናል። በቤተ ክርስቲያን ስንሰባሰብ ሰማያዊ በረከትን ለሕይወታችን፣ ለነፍሳችን፣ ለሥጋችን ረፍትን ልናገኝ እሱ እንሰባሰባለን። ያንን መሰባሰባችን አንድም ከሰማያዊ በረከትን ለማግኘት ነው፣ ሁለተኛ ደግሞ ጸሎታችንንም ደግሞ ወደ እግዚአብሔር ለማሰማት ነው። እግዚአብሔር ጸሎታችን እንዴት ይሰማል ብንል በቅዳሴው በሚታጠነው ማኅተንት የእግዚአብሔር መላእክት በመቅደሱ ስፍራ ሆነው እግዚአብሔር ያቀረብነውን መሥዋዕት ይዘው ወደ ሰማያት ይነጠቃሉ። እናም በዚያ ጊዜ የነበረው የመሥዋዕት ማረድ ሥርዓት በዚያ ጊዜ የበረከት ማውረድ ሥርዓት ዛሬም አሁን ላለንባት ቅድስት ቤተ ክርስቲያን ምሳሌ ሆኖ የተቀመጠ ነው። የመልአኩ መምጣትስ እንዴት ይታወቃል የሚለውን ሲያስረዳን ዮሐንስ ምን ብሎ አስቀምጦልናል? የመልአኩ መምጣት የሚታወቀው ውሃው ሲንቀሳቀስ ነው ብሎናል። በማይታየው ነገር ላይ በሚታየው ነገር ላይ የማይታየውን የእግዚአብሔርን መንፈስ የእግዚአብሔርን ጸጋ የእግዚአብሔርን በረከት እንቀበላለን። አስቀድስ የሚደረጉት የአምልኮ ክንዋኔዎች መዝሙር ስናቀርብ መሥዋዕት ስናቀርብ በሚደረጉት ክንዋኔዎች ሰማያዊ በረከትን የማይታየውን ምስጢር የሆነውን የእግዚአብሔርን መለኮታዊ ጥበብ እንቀበላለን። ምሳሌው ይሄ ነው። የውሃውን መንቀሳቀስ ብቻ ይመለከቱ ነበር እንጂ መልአኩ እንደወረደ የመልአኩን ገጽ በዚያ ስፍራ ላይ የነበሩ በሽተኞች አያዩትም ነበር።
የሚያስረዳን የመላእክትን ተፈጥሮ ነው። መላእክት አይታሰሱም አይጠበጡም። መላእክት እንዲህ ነው የሚባል ተክለ ሰውነታቸው ሊገለጽ የሚችል አኗኗር ወይም ደግሞ ተክለ ሰውነታቸው ሊገለጽ የሚችል ራሳ ቋንቋ እንደሌለው ያስረዳናል። መላእክት እሳታውያን ናቸው። ስለምን ቢባል ከእሳታዊው አምላክ ከማይመረመረው ምጡቅ ከሆነው አምላክ ስለተፈጠሩ ማለት ነው። መላእክቱን መንፈስ እንደሚያድግ መዝሙረኛው አባታችን ዳዊት በመዝሙር 103 ከቁጥር 4 ላይ ገልጾልናል። ስለዚህ የመላእክትን ተፈጥሮ ሲያስረዳን መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል እያለ አባታችን ቅዱስ ዳዊት በመዝሙሩ ዘምሯል። በዚያም በመጠመቂያ ስፍራ ላይ ያ መልአክ የእግዚአብሔርን ምሕረት የሰውን ልመና ጸሎት ለማሳረግ የሚገለጠው መልአክ ተፈጥሮ ምንኛ እንደሆነ አባታችን ዳዊት በዚህ በመዝሙር አረጋግጧል ማለት ነው። ሌላኛው ነጥብ በዚህ በዮሐንስ ወንጌል ላይ የተገለጠው በዚያን ጊዜ ውሃው ሲናወጥ ተሽቀዳድሞ የገባ አንድ ሰው ብቻ መዳንን እንደሚያገኝ በእውነት የእግዚአብሔር ማዳኑ ለሰው ልጆች አንዲት ብቻ ናትን? የእግዚአብሔር ምሕረቱ የእግዚአብሔር ቸርነቱ የማያልቅበት በረከቱ ብዙ የሆነ ቸርነቱ ምሕረቱ ብዙ የሆነ አምላክ እናውቃለን። በተደረገልን ነገር እንረዳለን እናምናለን። ታዲያ በዚያ ዘመን ስም መልአከ እግዚአብሔር አንድ ጊዜ ብቻ ምሕረትን ይዞ ወደ ምድር ይወርዳል የሚለው ጥያቄ ልታነሱ ትችላላችሁ። አሁን ማንሳታችሁ ተገቢ ነው። ቤተክርስቲያንም ምላሽ አላት። ስለምን አንድ ጊዜ ብቻ በመጠመቂያይቱ ስፍራ መዳን ይኖራል የሚለውን ሲያስረዳል መጽሐፍ፣ በአንድ ጊዜ የሚድነው አንድ ሰው ብቻ ነበር። ምክንያቱም በብሉ መዳን ፈጽሞ እንዳልተቻለ ፍጹም ድህነት ደግሞ እንዳልተገኘ ፍጹም ስርየትም እንዳልተገኘ ለማጠየቅ ሲል ድህነት አንዲት ጊዜ ብቻ እንደሆነች በዚህ በመጠመቂያ ስፍራ ላይ የተደረገውን ታምር በማየት እንረዳለን። አንድ ሰውስ ቢሆን ስለምን ይፈወሳል? ለምንስ አልቀረም ብለን ብንጠይቅ ደግሞ እግዚአብሔር ሕዝቡን እንዳልተወ እግዚአብሔር ለአባቶቻችን ሰው በነቢያት ታምራትን አድርጎ በእነርሱ ዘመን ደግሞ እንዳልረሳቸውና እንዳልተዋቸው ለማጠየቅ ሲል በየሳምንቱ ቀዳሚት ሰንበት ላይ ምሕረትን ይሰድላቸው ነበር። ስለዚህ እስካሁን ያለው ነጥብ ስለ ስፍራው ምንነት፣ በቦታው በጸበሉ ስፍራ ስለሚደረገው መንፈሳዊ ክንውን ያንን መንፈሳዊ ክንውንም ማን እንደሚያደርገው በዚህ ክፍል አይተናል። ዋናውን ታሪክ በዛሬው ዕለት እንዲወሳ የተደረገለትም በዚያ ዘመን በዚያች የጸበል ስፍራ ላይ ለ38 ዘመን በአልጋ ቁራኛ በደዌ ዳኛ ተይዞ ምሕረትን ይጠባበቅ የነበረ በሽታ የጠናበት አንድ ሰው እንዳለ ዮሐንስ ገልጦልናል። ያ ሰው የታመመው ለስንት ዘመን ነው? 38 ዘመን። 38 ዘመን ቀርቶ ጉንፋን ይዞን እንኳን ሲያስነጥሰን ራስ ምታት እንኳን ይዞን ቀናችን ሲበላሽብን እግዚአብሔርን እናማርራለን። ይህ ዘመን ግን የእግዚአብሔር ምሕረት ይገለጥበት ዘንድ
እግዚአብሔር ለታምራቱ ለ38 ዘመን በደዌ ዳኛ ባልጋ ቁራኛ አድርጎ ጽናት እንዲኖረው አድርጎ በክርስቶስ መገለጥ እግዚአብሔር ማዳን ይገለጥበት ዘንድ ለታምራ አስቀምጦታል። ለ38 ዘመን ባልጋ ላይ ነው ማለት ህመሙ የጸዳ ነው። ስንቶቻችን ለዘመናት ወገኖቻችን ቢታመሙ በጎናቸው ሆነን ምናስታምም? ስንቶቻችን የእግዚአብሔርን እስከ መጨረሻ አይቶ ወቅት አድረስ የምንጠባበት እግዚአብሔር ማዳን ይገለጥ ዘንድ ይህ ሰው ለ38 ዘመን ባልጋ ላይ ተኛ። መላ ዘመኑን ከጎኑ አንዳችም ረዳት ወገን እንደሌለው ከዚህ ክፍል እንረዳለን። አዎ በእርግጥ የሰው ልጅ ስጋ ደካማ ነውና የሚያደርገው ነገር ይሰለቻል። ምናልባትም ወደዚያ የቀበል ስፍራ ሲወስዱት ደግሞ የነሱ ለተወሰነ ጊዜ ረድተውት ሊሆን ይችላል። ለ38 ዘመን ግን አብረውት ጸንተው ምህረትን እስኪያገኝ ድረስ በዚያ የምህረት ቦታ አልጠበቁትም። የማይተው ዘላለማዊው ጌታ ግን በስጋ ማርያም ተገልጦ በመዋዕለ ስብከቱ ድውያንን ፈውሶ እውራንን አብርቶ አንካሶችን እንዲራመዱ አድርጎ ታምሩን የሚገልጽበት ደራሰ ይህንን ሰው በሌላኛ ባልጋ ቁራኛ ሆኖ ምህረትን እንዲያገኝ በጽናት አቆየው። ስለዚህ ከበሽታው ጽናት የተነሳ ይህ ሰው ምን ተባለ? መጻጉዕ ተባለ። መጻጉዕ የሰውየው ስም ሳይሆን የበሽታው ጽናት ነው። አንድ ሰው በሽታው ሲበረታበት አልድን ሲል ባልጋ ላይ ለብዙ ዛት ሲቆይ መጻጉዕ ተብሏል። ለምን በሽታው የሚል ትርጓሜ ሳለው ማለት ነው። ስለዚህ የዛ ሰው ስም አይደለም፣ ከበሽታው ሳለ መጻጉዕ የሚለው ስም ተሰጥቶታል። በዚያም ኢየሱስ ቀረበና ምን አለው? ለብዙ ዘመናት በዚያ የመጠመቂያ ስፍራ እንደተኛ አውቆ ለብዙ ዘመናት ምህረትን እንደሚሻ አውቆ ማንም ሳይነግረው ማንም ሳያስረዳው የሚገልጥለት ሰው ሳይኖር ኢየሱስ ክርስቶስ ወደ እርሱ ቀርቦ ልትድን ትወዳለህን የሚለውን ቃል የመዳን ጥያቄ የፈቃድ ጥያቄ አቀረበለት። ልትድኑ ትወዳለህ ብትባሉ እናንተ ምላሻችሁ ምን ይሆናል? መልካም ነው። አዎ ማለት መልካም ነው። የዚህ ነው ምላሽ እናበታለን። መዳን መልጎ ለ38 ዘመን ያህል በዚያ አልጋ ላይ ተኝቶ ይህንን የምህረት ቃል አምላኩ ሲጠይቀው ምንድን ያለው? ወደ ጸበሉ ስፍራ የሚወስደኝ ሰው የለኝም እንጂ ልድንስ እወዳለሁ። ሰው እንደሌለው ለጌታ አስረዳ። ጌታ ግን ያውቀዋል አይደል? በዚያ ስፍራ ላይ ለ38 ዘመናት ማቆ ይቅርና ከመወለዱ አስቀድሞ በማህፀን ሳለም ከማህፀን በፊትም የሚያውቀው እርሱ አምላኩ በፊቱ ተገልጦ ይህን ጥያቄ ጠየቀው። ጌታ ታዲያ ይህንን ሰው ለዚህ ነገር እያወቀ ለምን ጠየቀው? እርሱ አምላክ ነው። ሳይነግሩት የሚያውቅ
ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ የሚረዳ በሁሉ አድሮ የሚኖር የሁሉ ገዢ ሲሆን ይህን ጥያቄ ለዚህ ሰው አቀረበለት። ስለምን አቀረበ ቢባል ስለ ሁለት ዋና ዋና አበይት ለሆኑ ነገሮች ይህን ጥያቄ ጠይቆታል። ማዳን ይችል ነበር። ከእሱ በፊት በቀኑ ብቻ የመቶ አለቃውን ልጅ እንዳዳነ በመጽሐፍ ቅዱስ ላይ አንብበን እንረዳለን። በልብሱ ብቻ ጥያቄ ሳታቀርብለት ለዘመናት ደም ሲፈሳት የነበረችው ሴት የልብሱን ጫፍ ነድታ ቃል እንኳን ከእርሱ ሳይወጣ እንደዳነች እናውቃለን፣ በመጽሐፍም ተዘግቦልናል። ታዲያ ለዚህ ሰው የ38 ዘመን በሽተኛ መሆኑ እየታወቀ ይህን ጥያቄ ለምን ጠየቀው? ጌታ ያለ ምሳሌ ወይም ደግሞ ያለ ምክንያት ነገሮችን አያደርግም። ትምህርቱንም ሲያስተምር በምሳሌ ያስተምር ነበር። በዘመኑ ለነበሩት እንደየ ስራቸው ጠባይ እንዲገባቸው አድርጎ በምሳሌ ያስተምር ነበር። አምስት ገበያ ህዝብ ሲከተለው በምሳሌ ነበር የሚያስተምረው። ለገበሬዎች በእርሻ በዘር እየመሰለ ያስተምራል። ለነጋዴያን ቋንቋ አክስ እንደምንለው እግዚአብሔር የሚያስፈልገውን እንዲሰጡ በምሳሌ እየጠቀሰ ከሀብታቸው ለድውያን ለችግረኞች እንዲያካፍሉ እንዲረዱ በምሳሌ እየመሰለ ያስተምራል። ያ ሁሉን አዋቂ ሲሆን ለሁለት ዋና ዋና ምክንያት ሕፃኑን ይህን ጥያቄ ጠየቋል። ልትድን ትወዳለህ? አንደኛው ምክንያቱ አስፈቅዶ ለማዳን አስፈቅዶ ፈውስ ለመስጠት ነው። ጌታ ታምራቱን ገቢረ ታምራቱን ሲያደርግ በፈቃድ ነው። እምነታችን እኮ በፈቃድ ነው። ክርስቲያኖች አስገድዶት ክርስቲያን ይሆናል እንዴ? በፈቃድ ነው አይደለ እንዴ? የክርስቶስ ጥሪ በፈቃድ ነው። አይስማማኝም ላለ መጽሐፍት እንደተቀመጡ መምህራን ስለ ዘላለማዊ ሕይወት ድህነት ሊያስተምሩትና ሕይወቱን ሊለውጡ እንደሚችሉ ቀድሞ ከነቢያቱ ከዚያም በራ ደግሞ እርሱን ስብከት ያስቀመጣቸው የድህነት ትምህርቶች አሉ። ያንን አምኖ የእግዚአብሔር ልጅነቱን አምኖ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ እንዲሁ በማርያም ወደዚህ ዓለም መጥቶ እንደተወለደ የሚያምን ሰው ሁሉ ሊድን እንደሚገባው ጌታ ራሱ በቃሉ አስተምሯል። ስለዚህ ድህነታችን በግዴታ አይደለም፣ እምነታችንም በግዴታ አይደለም። ከእጄ ነው የመጣሁት ወይንም ደግሞ የማህበረሰቡ የአኗኗር ዘይቤ ይዞኝ ነው የመጣሁት የሚል የተሳሳተ መንፈስ የተሳሳተ የሆነ አመለካከት ያለው ቢኖር በእውነት እግዚአብሔር አምላክ ይገስጸው። አለማመን ይሄዳል። ክፉ አድራጊዎች ሁሉ ከምድር ይነጠቁ ብሎ ነው ነቢዩ በተምሳሌ ያስቀመጠው። ስለዚህ ማናችንም ብንሆን ወደ ክርስቶስ ስንቀርብ በፈቃድና በውዴታ ልንቀርብ እንደሚገባ፣ ድህነትንም ስንጠይቅ በፈቃዳችን በውዴታችን እንድንቀርብ እንዲገባ ጌታ ይህንን ሲያጠይቅ ልትድን ትወዳለህን የሚል የድህነት ቃልን ጠየቀው። እግዚአብሔር ለጥቅማችን የራሳችንን ፈቃድ ይጠይቃል።
ይህን ሰው የጎደለበትን ያውቃል የሚያስፈልገውን ያውቃል ቢድን ለእርሱ ጥቅም ነው ለበሽተኛው ጥቅም ነው ነገር ግን ለእርሱ ጥቅም ነው ልትድን ትወዳለህን የሚል የመዳን ጥያቄ ያቀረበለት ሳምራዊቷን ሴት ታስታውሳላችሁ ከሳምንታት በፊት በዚህ ቅድስት ላይ ስለ እርሷ ታሪክ ሲነገር ነበር ለዘመናትም ቤተክርስቲያን የእሷን ታሪክ ተናግራለች አይሁዳዊና ሳምራዊ በአኗኗርም በአመለካከትም በእምነትም የማይገናኝ የሆነው ሳለ ጌታ ወደ እርሷ ቀርቦ መዳንን እንደምትወድ ጥያቄ ነበር ያቀረበላ ስለዚህ ጌታ ሲቀርብ የድህነትን ጥያቄ አቅርቦ ነው ስለዚህ ልትድኑ ትወዳላችሁ ብትባሉ መልሳችሁ ምንድን ነው አላችሁ እናንተ አዎ የሚለውን ምላሽ የሰጣችሁ የዚህን ሰው ምላሽ እንመጣበታለን ሁለተኛው አበይት ምክንያት ነው ይሄ ሰው በሽተኛ ነው ለዘመናት ለ38 ዘመን በደዌ ዳኛ ባልጋ ቁራኛ በበሽታ ማቋል ተስፋ ቆርጧል አስተማማኝ ወገን ከጎኑ የለም ወገን አሳዘ ተርሱ ርቋል በእውነቱ ተስፋ ቆርጠው ዘመድ አጥተው ጥያቄ አጥተው በየጸበሉ የተኙትን በየሆስፒታሉ የተኙትን ጌታ በምህረቱ ይጎብኛቸው እርሱ ሲጎበኝ ደግሞ ዛሬ የእርሱም ድህነትን ነው የሚሰጠው ስለዚህ ይህ ሰው ረዳት ስለሌለው ብቻ አጋዥ ስለሌለው ብቻ ተስፋ ስለቆረጠ ብቻ የእግዚአብሔር መልአክ ውሃውን ሲያናውጠው ከአልጋው ተነሶ ወደዚያ መጠመቂያ ስፍራ መግባት ስለማይችል ሰው የለኝም አለ ስንቶቻችን ሰው አለ በባዕድ አገር እግዚአብሔር በተለያየ ምክንያት ሲያመጣን እንዲሁም በሀገራችንም ሳለን ስንቶቻችን ሰው አለ ይህ የብዙዎቻችን ጥያቄ ነው ዘመኑ አይደል ታመው ሳይሆን በትንንሽ ንግግር እንኳን ዘመዳ ዝማድ ይብራት ዘመን ነው ከዚህ ከከፋው ዘመን ጌታ በምህረት ይሰውረ የመዳንን ምስጢር ሊያሳይ የተገለጠ መድህን ዓለም ክርስቶስ ዘመድ የለንም ላል ረዳት የለንም ላል ረዳታችን ሆኖ በቃሉ ትምህርት እያጸናን ከቤተ መቅደሱ ያጽናን በእውነት ይህ ለሁላችንም የሚገባ መንፈሳዊ ተግሳጽና ጸሎት የመላበት ልመና ነው ሁላችሁም አሜን ልትሉ ይገባል በእውነት እግዚአብሔር ከሁላችን ይሁን ሰው ቢርቀንም እግዚአብሔር ግን አይርቀንም ዮሴፍን በባዕድ አገር ያልተወው አምላክ ዛሬም ሰው የለኝም ብለሽ እግዚአብሔርን ለምታማርር ሁሉ እግዚአብሔር ግን ከኛ ጋራ ነው ያንን መረዳት አለብን ሰው ይለዋወጣል ትላንት የነበረ ዛሬ የለም ያው የሰው ጸባይ ነው ምክንያቶች ሁሉ ቢቀርቡ እንኳን በጌታ ዘንድ ለምን ተራራቃችሁ ብሎ ቢጠይቀን ያ ምክንያታችን እግዚአብሔር ዘንድ ከጌታ ዘንድ በቂ ምክንያት አይደለም ሁሉ ማሰሪያው ፍቅር እንደሆነ እሱ አስቀምጦልናልና በዘላለማዊ ፍቅሩ ይጎብኛል ሰው ፊትን ያያል እግዚአብሔር ግን ልቦናን ያያል ባላሰባችሁት መንገድ ሰው ያስባችሁ ባልዋላችሁበት ቦታ ሰው ቢያውላችሁ
የዚያሶ ምልከታና የዚያሶ ስለናንተ ያለው አረዳድ ግን የተሳሳተ ነውና የማይሳሳተ ስለናንተ ልቦና የማይማው ልብና ኩላሊቱን የሚመረምር አምላክ ስላላችሁ በዚህ መጽናናት ሊኖራችሁ ይገባል። ይህ ክፍል የሚያስተምረን ይህንን ነው። ጌታ አይተወንም፣ ሰው ቢተወንም ጌታ አይተወንም። ከድርጊት በፊት ነገሮች ከመከናወናቸው በፊት ሁሉን ያውቃልና ሁሉን ይመረምራልና ይህ ሰው አምላኩ እንደሆነ የማይታየውን የሚያይ የራሱን ያቀርብ የመጠቀውን ደግሞ የሚገልጽ መሆኑ ተሰውሮት እንደናንተ የሚሰጥ በቂ የሆነ አጭር ምላሽ መስጠት ነበረበት። አዎ ልድን ወዳለሁ መስጠት ነበረበት። ነገር ግን ይህ ሰው እንደሚያለው ዮሐንስ 5:6 ላይ ድውዩም አለ፣ ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ሳሳለሁ ሌላው ቀድሞ ይወርዳል ብሎ መለሰለት። ያሳዝናል። ይህንን ማለቱ ከጌታ ሁለት ነገሮችን ፈልጎ እንደሆነ መጽሐፍ ያስተምረናል። አንድም ጌታ በዘመኑ የአምስት ገበያ ሕዝብ ይከተለው ስለነበር ከዚያ ሁሉ ሕዝብ መካከል ብርቱ የሆነውን አስነስቶ ወደ መጠመቂያው ስፍራ ያገባው ዘንድ አንድ ሰው ያዝልኛል ብሎ አሰበ። ይህንን ምክንያት ደረደረ። ሌላው ደግሞ የአምላክነቱን አለመረዳት ሲገልጽ ነው። ወደ መጠመቂያው የሚያወርደኝ የለም አለ። ማንም እንደሚያነጋግረው አሁ መዳኑን በመጠመቂያው ብቻ በዚያች ስፍራ ላይ ብቻ ወስኗል። ድህነት የሚመጣው ምህረት የሚመጣው ከሰማያት እንደሆነ ይህ ሰው ምናልባት ዘንግቶት ይሆናል። ምህረትን የሚልክ ድህነትን የሚልክ ከእርሱ ፊት መገለጡን ዘንግቶ ወደ መጠመቂያው የሚያወርደኝ የለም አለ። ነገር ግን ኢየሱስ ክርስቶስ እንዳልኳችሁ ወደዚህ ዓለም የመጣው በቃሉ ያንን ሊውስ የደከመት እንዲያበረታ እንዲሁም ደግሞ እርሱ በፈቀደው ነገር ሁሉ ድነትን ሊሰጥ ዘንድ ነበር። በስጋ የተገለጠው በእጁ ዳሶ ያድናል። ትጠራጠራል። በማመን ውስጥ መጠራጠር አያስፈልግም። ቤተ ክርስቲያን መጥተን አጥሩን፣ አልማዱን፣ መንጦላዕቱን፣ መስቀሉን፣ አባቶችን እጅ የአባቶቹን መስቀል ስንሳለም በእምነት ነው። እግዚአብሔር መንፈስ ሁሉ በንዋያተ ቅድሳቱ ስለሚያደር እግዚአብሔር መንፈስ እዚህ መቅደስ ስፍራ ላይ ባሉት መገልገያዎች ሁሉ ላይ ስለሚሰፍር እናቶቼ አባቶቼ ላይ ያለው ካህናት ሲራመዱ ልብሶቻቸውን እንደዚያች ሴት እያሰሱ ፈውስን ሲለምኑ ቅዳሴው ካለቀ በኋላም እምነቱን ከዲያቆናቱ እየጠየቁ ሲደባበሱ ከልጅነቴ ጀምሮ እስካሁን የማየው የሚመሰክረው መንፈሳዊ ትዝታ ነው። ይህ ሁሉ ምሕረቱን ድህነቱን ከእርሱ መቀበል ነው፣ ስለምናምን ነው። የዚህን ሰው እንመጣበታለን።
ይዞ ግን እንዳልኳችሁ መዳን በምን ወስኖ ነበር? በመጠመቂያ ስፍራ ብቻ ወስኖ ነበር። ሌላ መዳንን የሚልክለት ሰው እንደሌለ ነው የተረዳ። ጌታ ግን ይህንን ምክንያት ያቀርብለት ይህ በሽተኛ ሰው እንዲያስቀምጠው በመጠመቂያ ስፍራ ትእዛዝን አልሰጠም። ወይም እርሱ የሰላሳ ሳ በነበረበት ጊዜ ኃይል ስላለው ጉልበት ስላለው አዳኝ እኔ ነኝ ፈዋሽ እኔ ነኝ ብሎ ወዲያው ምሕረትን ሊሰጠው አልወደደም። ለምን ቢባል በእርሱ ሊገለጥ የሚገባው ነገር ስላለ ወዲያው ምላሽ አልሰጠውም። ልትድን ትወዳለህን? ወይም ደግሞ መልአከ እግዚአብሔርን ከሰማያት ወርዶ ውሃ እስኪናወጥና እግዚአብሔር ምሕረት እስኪገለጥም ጌታ አልጠበቀም። ለምን መላእክቱን ለምሕረት ለድህነት ወደ ሰው የሚልከው እርሱ ስለሆነ ማለት ነው። መዝሙረኛው ዳዊት እንዲህ ብሎ እንዳስቀመጠው መላእክቱን ለተልእኮ ፈውስ የሚልከው እርሱ ነው። ቅድም ያነበብኩላችሁ የመዝሙረ ዳዊት ክፍል መላእክቱን እሳት የሚያደርግ መላእክቱን ለሰው ድህነቱን ምሕረትን እግዚአብሔር ያወርዱ ዘንድ ወደ ሰው የሚልክ እርሱ ስለሆነ የመላእኩን ውሃ ማናወጥ አልጠበቀም። ታዲያ ጌታ ምን አደረገ? እንዲህ አለው፣ ተነሳና አልጋህን ተሸክመ ሂድ የሚል ትእዛዝ ነው የሰጠው። እስኪ የደከማችሁ በእውነት ድካማችሁን አበርክታችሁ ይህንን ቃል አስተጋቡት። ተነሳና አልጋህን ተሸክመ ሂድ በሉ። ተነሳና አልጋህን ተሸክመ ሂድ። አዎ ይህ ትእዛዝ ነው። አባቴ እግዚአብሔር ይስጥልን። ጭብጨባው ገና ነው። እግዚአብሔር ታምር የሚገለጥበት ሰዓቱ ገና ነው። ትእዛዝ ነው ያስተላልፈው። ምናልባትም ከበረታችሁ የጌታ የማዳኑ ስራ የተገለጠበት ቃሉ ሲነገር ያኔ ልታጨበጭቡ ትችላላችሁ። ይህን ቃል ሲሰማ ይህ ድውይ መጽሐፎ የተባለ በሽተኛ ቁርጭምጭሚቱ ጸንቶለት ወገቡ ጸንቶለት ማንም ድጋፍ ሳያሻው ለሰላሳ ስምንት ዘመን ተሸክሞት የነበረውን አልጋ እርሱ ተሸክሞት ተረማመደ። ክብር ለአምላካችን ይሁን። በእውነት ምስጋና እዚህ ላይ ነው። ይህንን ታምር ያደረገ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አዎ ለዘመናት ሲሸከመው የነበረውን አልጋውን ተሸክሞ ሄደ። እንዲህ ነው ምዕመናን፣ ጌታ ፍጹም የሚያደርግ እንዲህ ነው። በቃሌ እፈውሳለሁ እንጂ በሌላ አንዳችም አላደርግም ሲል ተነሳና አልጋህን ተሸክመ ይሄዳል። ያም ሰው ሳያበረታ ለሰላሳ ስምንት ዘመን ምሕረትን ይጠብቅ ስለነበር ወዲያው ነው የተነሳው። አልጋዬን አንሱልኝ ድጋፍ ስጡኝ ብሏል እንዴ? አላለም። እግዚአብሔር ማዳኑ ሲገለጥ እንዲህ ነው የሚያበረታው ጌታ። የእርሱ ማዳን ፍጹም ናት። እግዚአብሔር ይረዱ ያለው የቅዱስ ዳዊት መዝሙርም ትንቢቱ የተፈጸመበት ዕለት ነው። እግዚአብሔር በሽተኛውን በመኝታው ሳለ በደዌው ሳለ ይፈውሰዋል ብሎ ዲያቆናቱ በቅዳሴው መካከል በምስማቱ ያወጁት ቃል ይበል። እግዚአብሔር በሽተኛውን ይጎበኘዋል። በመኝታው ሳለ መኝታውን ያነጥፍለታል። የታመማችሁ ወይም ደግሞ ያሳችሁ ስለ በሽተኛ እንክብካቤ ታውቃላችሁ። በሽተኛ ምን እንደሚያስፈልገው
ሰዎች ከጎኑ እንዲወጡ አይገባ የሚያስፈልገው ነገር ሁሉ ሊደረግለት ይገባ ይህንን አውቆ ጌታ ወደ እሱ ቀረበና ይህንን የመዳን ቃል ነገረው ተነሳና አልጋህን ከመከመህ ሄዳ ነው በእውነት ታሪክ ሲቀይር እግዚአብሔር እንዲህ ነው የቀደመው ማንነታችንን በደላችንን እንድንተው ይህንን አምላካዊ ትእዛዝ ይሰጠናል ተነስተህ ሂድ ምህረት ተደርጎልሃል በረከት ተደርጎልሃል ተነስና ተመላለስ ለሰውም የእጅህን ማዳን አውራ የሚል ስብከት ያለበት ትእዛዝ ነው ተነሳና አልጋህን ተሸክመህ ሂድ ጌታ መድኃኒዓለም ኢየሱስ ክርስቶስ ይህንን ትእዛዝ ሲያስተላልፍ ይኸው የነቢዩ ቃል የዳዊት ተፈጸመ ብለናል። ይህ በሽተኛ ሳለ ረዳው ብለው ያጋጋቁ ሳለ ረዳቱ ሆነው ወይ መይጥሮቱ ሁሎም እስካየሁ እንደየሁ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። በሽታን የቀመሰ ሁሉ እንደሚያውቀው ተነጋግረናል። ለበሽተኛ ምን እንደሚያስፈልገው አምላክ እግዚአብሔር ነው ያለው። በዘጸአት 15:26 የተጠቀሰው ቃልም የተፈጸመበት እንደሆነ እንደገለጸው ሽማያት መሆን ይችላል። በዚህ ዘመን ዶክተሮች ያላገኙለት ወይም ደግሞ የበሽታው አይነትም ታውቆ መድኃኒት የተሰራለት የተባለ ቴክኖሎጂም የተፈበረከለት የበሽታ ማዳን ስራ ሊካሄድ ይችላል። ነገር ግን ያ ሁሉ ፍጹም ድህነትን ሊሰጥ አይችልም። የጌታ ማዳን ግን ፍጹም ናት። ሁላችንም እንሰማለን በዚህ ዘመን እገሌ በካንሰር ተያዘ እዚያም ዳነ በስድስተኛ ወር አምሰባ ተደቆተ የሚል ዜና እንሰማለን። ፈውስ ፍጹም ነው። ያን ፈውስ ከሰማያት የሚላከው ነው። እርሱ ሲዳስስ እርሱ ሲጎበኝ ዘላለማዊ የሆነ ድህነት ይገኛል። ይህም ሰው ትእዛዙን አልጋውን ተሸክሞ ሄደ። ያን ቀን ምንድን ነበረ? አልጋውን ተሸክሞ የሄደበት ቀን ቀዳሚት ሰንበት ነበረ፣ የአይሁድ በዓል ነበረ። ይህ ሰው ለ38 ዘመን አልጋው ላይ ተኝቶ ሳለ የሚያውቁት በመንገድ አልጋውን ተሸክሞ ሲሄድ ነው። በሰንበት አልጋህን ልትሸከም አልተፈቀደልህም ማለት በእውነት ይህ ቃል ለዚህ ሰው የሚገባው ነበር። በመዳኑ ደስ ብሏቸው ማን ላዳነህ፣ በእውነት ላዳነህ ብዙ ምሳና ይገባ ብሎ አንክሮ ምስጋና እንደመስጠት ይህንን እንድታደርግ አልተፈቀደልህም የሚል በእውነት የወግ አጥባቂነት፣ የአስመሳይነት፣ የስርዓት አዋቂነት አካሄድ ብቻ ለዚህ ሰው አሳይ። ዋናውን ድህነት ያገኘውን ድህነቱን የሰጠውን እንደማመስገን አልተፈቀደልህም ማለት። ጥያቄው ቀጥሏል። ይህን እንድታደርግስ ማን ፈቀደልህ አሉት። ይህን እንድታደርግ ማን ፈቀደልህ? በአባቶቻችን ላይ እንደተቀመጠው በተለይም ሰንበትን እንዲያከብሩ በኦሪት ትእዛዝ ተቀምጦ እንደነበር ለማስረገጥ ሲሉ ይህንን እንድታደርግ አልተፈቀደልህም፣ ሰንበትን እንድናከብራት ነው እንጂ። ሰንበትን የፈጠረ ጌታ ግን እርሱ ምሕረትን ሰጥቶ ያንን ሰው እንዳዳነ አላወቁም ነበር። ይህ ሰው ምላሹም አሳዛኝ ነበር። እርሱ አልጋህን ተሸክመህ ሂድ አለኝ አለ። እርሱ አልጋህን ተሸክመህ ሂድ አለኝ አለ። ከዚህ ሰውስ የሚጠበቀው ምላሽ ነበር እንዴ?
ስለ መዳኑ ምስክርነት መስጠት ሲገባው ከተጠያቂነት ለማምለጥ በዘሩ ከነበረው የአይሁድ ጫና የተነሳ እንዲያይቱ ሃይማኖታዊ ጥያቄ ወደኔ እንዳይመጣ በማለት ሰግቶ ያዳነኝ እርሱ አልጋህን ተሸክመ ሂድ የሚል እንደ ክስም የመሰለ ቃል ተናገረ። ያዳነኝ ሰው ብለው ጠየቁት። አሳዛኙ ቃል እዚህ ጋር አላውቀውም አለ። በእውነት እንዲህ ካለው ምላሽ እግዚአብሔር አምላካችን ይሰውረን። ካደረገልን በጎነትና ብድራት ሁሉ የተነሳ ስሙን እንድናመሰግን እንጂ ከስሙ ከሳሽነት እግዚአብሔር ይሰውረን። አላውቀውም አለ። አላውቀውም ሰው አይደለ ለ38 ዘመን ባልጋ ቁራኛ በደው ዳኛ ተይዞ መንገድ አሳየኝ ብሎ እንኳን መሳየው ሰው በቅጽበት ቢያየውም ያንን ሰው አይዘረጋው። ውለታውንም አንዶ ይህ ሰው እኮ የማላውቀውን መንገድ አሳየኝ መራኝ ብሎ ምስክርነትን ይሰጣል። አላውቀውም አለ። እንዲህ ካለው አምላካችን ይሰውረን። ሮም ይህንን ለአይሁድ ከነገረ በኋላ በሌላ ጊዜ በቤተ መቅደስ የፈወሰው ጌታ አገኘው። በእውነት ፈውስን አግኝተን ከመቅደሱ እንድንገኝ የእርሱ አምላካዊ ጥባቆት አይለ። ብዙዎች ሲደረግላቸው ከቤተ መቅደስ ይጠፋሉ። የተደረገልንን ዘወትር እየመጣን ምስጋና ከመቅደሱ እንድናቀርብ እንጂ ከመቅደሱ ርቀን ስለተደረገልን ነገር ብቻ ስለጎደለን ነገር ብቻ የተደረገልንን ነገር ይዘን የጎደለን ነገር ሲኖር ብቻ ወደ ቤተ መቅደስ አትለብንም። ይህ ሰው በሌላ በአይሁድ ኩራብ ከጌታ ጋር ተገናኘ። ጌታስ ምንድን ያለው? ያዳነውን ያውቀዋልና ከመፈጠሩ ፊትም ያውቃልና ወደ እርሱ እንደገና ቀርቦ ያኔ ባልጋ ላይ ቀርቦ ያነጋገረው አሁን ደግሞ ቆሞ ሲሄድ አየውና ቀርቦት ዳግም እንዳትበድል የሚል አምላካዊ ትእዛዝ አስተላለፈበት። ቀድሞ ታሞ የነበረው ይህ ሰው በደዌ ሥጋ ብቻ ታዲያ ለ38 ዘመን ታሞ ሳለ ዳግም ቢበድል በደሉስ ምንኛ ከዚህ የከፋ ሊሆን ይችላል ብለን ልንጠይቅ እንችላለን። የትርጓሜ መጽሐፍ እንደሚያስረዳን ከነፍስ ከስጋ የበለጠ ዘላለማዊ ሊያመጣ የስጋ የነፍስ በደል አለ። ከዚያ ተጠበቅ ሲለው ነው ያንን በደል ያንን ኃጢአት የሚያስተሰርይልህ አይኖርምና ዳግም እንዳትበድል ብሎ አምላካዊ ትእዛዙን አስተላለፈ። የነፍስ መሞት ከእግዚአብሔር ያርቃል። ስለምን ቢሉ የነፍስ መሞት ከእግዚአብሔር ስለሚያርቅ ዳግም እንዳይበድል ጌታ ይህንን ትእዛዝ ሰጠው። ከዚህ የባሰ እንዳይደርስብህ ኃጢአት አትስራ። አዎ አንድ ጊዜ ንስሐ ገብተን ምሕረት ተደርጎ ተመልሰን ወደዚያ ኃጢአታችን እንዳንመለስ ሲያስገነዝበን ዳግም እንዳንበድል ከመንጻት በኋላ የበደልን ሥራ እንዳናከናውን ጌታ ለዚህ በሽተኛ ሰው ባስተላለፈው ትእዛዝ እኛም እንማራለን። ዳግም እንዳትበድሉ የቤተ ክርስቲያን ትእዛዟ መልእክቷ ይህ ነው። ልንድኑ ትወዳላችሁ ተብላችኋል በስብከቱ መጀመሪያ። አዎ ልንድን እንወዳለን። እንግዲያውስ የጌታን ማዳን ከሰማይ ሰማያት መውረዱን ከድንግል ማርያም መውለዱን በማየ ዮርዳኖስ መጠመቁን በገዳመ ቆሮንቶስ መጸለዩን በአይሁድ እጅ መከራ እንደደረሰበት በዕለተ ዓርብም እንደተሰቀለ እንደሞተም እንደተነሳም ወደ ሰማያትም እንዳረገ ዳግምም እንደሚመጣ እመኑ። ያንን እምነታችሁንም ሥራ አውኑት። እርሱ ያስተላለፈውንም ትእዛዝ ጠብቁ ስትል ቤተ ክርስቲያን ዳግም እንዳንበድል ይህንን ትእዛዝ ታስተላልፋለች።
ሳቢን እንዳትወድሩ ዳግም እንዳትወድሩ ከዚህ ባሰ አላህን ተመላልሰን ወደ ኃጢአታችን እንመለስ እግዚአብሔር መንፈስ ከኛ ይርቃልና በዘላለማዊ ባርኮቱ የባረካችሁን ዘላለማዊ የሆነ እግዚአብሔርን ቅዱስ መንፈስ አታሳዝኑት ነው ያለው ሐዋርያው ስለዚህ በነሳይ ወጣገውን እግዚአብሔርን ንፍስ እንዳናሳዝን በጥምቀት ያጋይ በሰንበት ይህንን አደረገ በሰንበት የማይገባውን ነገር አደረገ ብሎ ነው የተሰሰው ታዲያ ምህረትን ባገኘ ታዲያ ድህነትን ባገኘ እናንተስ ዛሬ አላደረገልኝ ብሎ ለመለስ ይገባል ነገር ግን ምን አለ አሁን እሷዱኛ ሳይ መሰረተበትን የጌታን ከሳረጋግጠ የሚል ትምህርት አባቶቻችን ያስተምራሉ ስለዚህ ከዚህ በኋላ ሰንበትን ሻረ ብሎ አይሁድ ጌታን በብዙ ወጠሱት ከሰሱት የሰንበትን ጌታ ሰንበትን ያስገኘ ሰንበታትን የፈጠረ ፍጥረታት የሚስ አንደኛው ክሳቸው ምን ነበር? ሰንበትን ሻረ። በሰንበት ሰውን አዳነ። በሰንበት አልጋውን እንዲሸከም አደረገ ብለው ይህንን ተሰጠ። የሰንበት ጌታ ነበር። ሊቁም እንዳለው እግዚአብሔር ለሰንበት ብሎታል። አባታችን ቅዱስ ያሬድም በዛሬው ዕለት እንዲዘመር ካደረገው ዝማሬ አንዱ ይህ ነው። አምላኩ ለአዳም ለእረፍት ተገብሮ ያዳም አምላኩ ሰንበትን ለእረፍት ሰራ ነገር ግን ለሰው መልካም የሆነውን ነገር ያደርግ ዘንድ በዘላለማዊ አምላክነቱ ፈቃድ የመዳን ስራ በሰንበት ሰራ ብሎ አስተምሮናል ስለዚህ ከዚህ በሽተኛ ታሪክ እንደምንረዳው መዳንን ወደን ወደ ቤተ መቅደሱ ስንመጣ ለመዳን የምናቀርበው ጥያቄ ላይ ልናገኝ ከሚገባው ምላሽ ላይ ጥርጣሬ እንዲኖር አይገባም። የምናገኘውን ድህነት የምናገኘውን ምላሽ ከሰማያዊ አባታችን ከእግዚአብሔር ነውና በጽናት ሆነን ልንጠብቀው ይገባል። በዘላለም ድህነቱ የጎበኘን በሽተኞችን አይነቱ ማለት ያበራ ወጭ ድነትን ይሰብክ ዘንድ ለተዳደፉት መንጻቱን ያድል ዘንድ በስጋ ማርያም በስጋ ሰው የተገለጸ አምላካችን መድኃኒታችን ኢየሱስ ክርስቶስ ዘላለማዊ ድነቱን ያድለን ዳግም እንዳንበድልም መመላለሳችን ከያው ቃሉ የተነሳ ሆኖ በቤተ መቅደሱ እንድንገኝ የእርሱ ጥባቆት የቅዱሳን አማላጅነት መቤታችን ትራ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።